ሰላም ውድ የዊግሬቲክ ቤተሰቦች ክብራትና ክብራን እንዴት ናችሁ? ዛሬ ደግሞ ይዤላችሁ መጣሁት እንግዲህ በጣም ጠቃሚ ናቸው ያሰብኳቸው 5 ዌብሳይቶች እናንተ ተጠቅማለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ ቪዲዮ ከመሰላችሁ ደግሞ ላይክ አድርጉ። አሁን ወደ ቪዲዮ እንለፍ። በመጀመሪያ እንግዲህ ሰርች የምናደርግበትን ብራውዘር ነው የምንከፍተው። እኔ ጎግል እንከፍታለሁ፣ እናንተ የፈለጋችሁትን መጠቀም ትችላላችሁ። በስልካችሁ ሊጠቀሙ ከሆነ ግን ስልካችሁን ዴስክቶፕ ሳይት ላይ ማድረግ እንዳትረሱ። እሺ እንግዲህ መጀመሪያ ወደ ዌብሳይቱ ስናልፍ በአምስተኛ ደረጃ ተስቀምጥኩላችሁ ዌብሳይት ወልፍራም አልፋ ይባላል። ወልፍራም አልፋ ሰርች እናደርጋለን። አልፋ ይሄው ወልፍራም አልፋ ብለን ሰርች እናደርጋለን ማለት ነው። ያው እዚህ ሰርች ስናደርገው ራሱ ያመጣልናል። ከላይ በኩል እዚህ ጋር እንደምትመለከቱት ወልፍራም ኮምፒቲሽናል ኢንተለጀንስ የምትለውን አንድ ክሊክ እናደርጋለን። ክሊክ አድርገን በኋላ ወደ ዌብሳይቱ ይወስደናል ማለት ነው። ይህ ዌብሳይት ዋና ጥቅሙ ምንድነው? እንግዲህ የፈለግናቸውን ጥያቄዎች አስገብተን የምንሰራበት ነው። ያለምንም ገደብ የሚሰራ ዌብሳይት ነው። ናቹራል ሶሻል እያለ አይገድበንም ማለት ነው። የፈለግነውን ጥያቄ እንኳን ለተማሪዎች ለካምፓስ ተማሪዎች የሚያገለግል ዌብሳይት ነው። ይህ ዌብሳይት መጀመሪያም የተከፈቱት እዚህ ጋር እንደምትመለከቱት ይሄን የሚመስል ስላይድ ያመጣላችኋል። ከዛ በኋላ እዚህ ጋር ናቹራል ላንጉጅ የምትላለች እሷን ክሊክ ታደርጉታላችሁ። እሷን ክሊክ ታደርጉት ይሄው እዚህ ጋር የምትመለከቱት ይሄን ምስል ከታች በኩል ስላይድ ያመጣልናል ማለት ነው። እሷን ካመጣልን በኋላ እዚህ ጋር በካታጎሪ አስቀምጦላችኋል። የማትሶችን እዚህ ጋር የተለያዩ ሜጀር የምናደርግባቸው ነገሮች ለብቻ እዚህ ጋር የተለያዩ ነገሮችን ከፍሎ አስቀምጦልናል። የማቴሪያልስ የሚላለ እዚህ ጋር ኢንጂነሪንግ፣ ኬሚስትሪ፣ ፊዚክስ፣ ጂኦግራፊ፣ ሂስትሪ የወይስ በኩል ዳታ ኤንድ ታይም፣ ፒፕልስ፣ አርትስ፣ ሚዲያስ የተለያዩ በፈለጋችሁ ጥያቄዎችን እዛ ካታጎሪ ውስጥ ከታችሁ ሰርች በማድረግ ጥያቄውን እስከነመልሱ እስከነ ማብራሪያው ያሳያችኋል። በተጨማሪ ደግሞ ጥያቄውን እዚህ ጋር ታጽፉለት ራሱ ምን ሳትለፉ በስልካችሁ ያነሳችሁትን ጥያቄ ማስገባት ትችላላችሁ። እዚህ ጋር አፕሎድ የሚላለ እሱን አፕሎድ የሚለውን ክሊክ በማድረግ በስልካችሁ ወይም ደግሞ በኮምፒውተራችሁ ላይ ያለውን ፋይል ጥያቄ ፋይል አስገብታችሁለት ራሱ አንድ ባንድ ይሰራላችኋል። እዚህ ጋር ኤግዛምፕል የራሱ ኤግዛምፕል ሰጣችኋል። እዚህ ጋር ኤክስቴንድድ ኪቦርድ የምትላለች እሷን ክሊክ ስታደርጓት ይሄን ምስል ያመጣላችኋል። ይሄ ኤክስቴንድድ ኪቦርድ እንግዲህ ዋና ጥቅሙ ምንድነው? ስልካችን ላይ የምናገኛቸውን ነገሮች በቀላሉ የምናገኝበት ነው። እዚህ ጋር ደግሞ ማትስ ኢንፑት ምትላለች። ማትስ ኢንፑት የምትለውን ክሊክ ስናደርጋት ያው በዚህ ጋር የተለያዩ ነገሮች ያመጣልናል። ሰሜሽን አለው፣ ሩት አለው፣ ኦቨሮችን አሉት፣ ሊሚት ሎጋሪዝም አለው። ያው ናቹራል ሎጋሪዝም የተለያዩ ነገሮችን በውስጡ ያካተተ ዌብሳይት ነው ማለት ነው። ከዛ እንግዲህ ወርታች ስናደርገው ደግሞ ሌላ ማሳያችሁ ነገር ቢኖር ምንድነው እዚህ ጋር በተጨማሪ ማድረግ የምትችሏቸውን ነገሮች አሳያችኋለሁ ማለት ነው። እዚህ ጋር ሳይን በማድረግ ካያበቀሉት መረጃዎችን ሳይን በማድረግ ተጨማሪ በደንብ ራሱ ፈርዘር እንዲሰራላችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ይህ ዌብሳይት ይሄን ይመስላል። ለእናንተ ይጠቅማል ብዬ አስባለሁ። እንግዲህ ወደ አራተኛው ዌብሳይት ስናልፍ አራተኛው ዌብሳይት እንግዲህ ምንድነው ኢዚ ዳይፐር ይባላል። ኢዚ ዳይፐር ዌብሳይት ነው። ያው እዚህ ጋር ከጻፍንለት በኋላ ኢዚ ዳይፐር የሚለውን ዳይፐርን ኢንተርኔትን ሰርች እናደርገዋለን። ሰርች ካደረግነው በኋላ እዚህ ጋር በመጀመሪያው የሚመጣውን እሷን ክሊክ እናደርጋታለን። እሷን ክሊክ ካደረግነው በኋላ ዌብሳይት እንግዲህ ይህን ይመስላል። እዚህ ጋር አሜሪካን ሲቪል ዋር የምትለው ቦታ ላይ ክሊክ አድርገን የሰጠንን አሳይመንት ታይትል ለምናስገባለት እዚህ አንድ ታይትል ላስገባለት ነው ስራውን ነበረው። ከዛ ያው እዚህ ጋር የሚመስል ስላይድ ያመጣላችኋል። እዚህ ጋር እንግዲህ ዋና ጥቅሙ ያስገባችሁትን ታይትል ሰርች ካደረጋችሁ በኋላ በምትፈልጉት ልክ ኢንተር ጫን ብሎ በመያዝ የራሱ ጽሁፉ ይደርድርላችኋል ማለት ነው። በምትፈልጉት ልክ ወታችሁ ያደረጋችሁ መመልከት ትችላላችሁ። ነው ጫን ያደረጋችሁ በምትፈልጉት ልክ ያስገባችሁትን የጥያቄ ርዕስ ኖት ባጭሩ ማለት ትችላላችሁ ማለት ነው። ጎግል ላይ ራሱ ሰርች ማድረግ አይጠበቅባችሁም። አሬንጅ ማድረግ አይጠበቅባችሁም። ራሱ እዚህ ጋር አሬንጅ አድርጎ በዛ ርዕስ የተጻፉ ጽሁፎችን ያመጣላችኋል ማለት ነው። ቀጥታ ይህንን በመጻፍ አሳይመንታችሁን መስራት ትችላላችሁ።
እዚህ በኩል ደግሞ ከላይ ፎንቶች መቀየር ትችላላችሁ። እዚህ ጋር አሬንጅመንት ከለሮችን እዚሁ ኤዲት ማድረግ ትችላላችሁ ማለት ነው። እሺ ወደ ሶስተኛው ዌብሳይት እና ሶስተኛው ዌብሳይት ፓራፍሬዘር ይባላል። ፓራፍሬዘርን ሰርች እናደርጋለን። ፓራፍሬዘር ነው ክሊክ እናደርጋለን፣ ሰርች እናደርጋለን ማለት ነው። ፓራፍሬዘርን ሰርች ስናደርግ ኢንተርፌስ እናደርጋለን። ገነት ምልክቱ ፓራፍሬዘር ፔስት ፓራፍሬዘር ቱሊንግ የምትታለች እሷን ክሊክ እናደርጋለን ማለት ነው። እሷን ክሊክ ካደረግን በኋላ ዌብሳይቱ እንግዲህ ይህን ይመስላል። የዚህ ዌብሳይት ዋነኛ ጥቅሙ ምንድነው? ተመሳሳይ አሳይመንት ተሰጣችሁ ያን ተሰጣችሁ አሳይመንት ኖት ከዛ ሰው ተወስዱና አምታችሁ እቺ ቦታ ላይ ኢንተርቪው ኢንፑት ቴክስት የምትለው ቦታ ላይ ክሊክ አድርጋችሁ ቴክስታችሁን ማስገባት ነው። ቴክስቱን ካስገባችሁ በኋላ አሬንጅመንቱን ያስተካክላችኋል ማለት ነው። ከዛ ተሰራው ሰውዬ አሳይመንት የጽሁፍ ሀሳብ ሳይወጣ ግን አሬንጅመንቱን ራሱ ቨርባል የሆኑትን ህጎቹን በጠበቀ መልክ ራሱ አሬንጅ ያደርግላችኋል ማለት ነው። ዋነኛ ጥቅሙ እንግዲህ ይህ ዌብሳይት ይህን ይመስላል። በተጨማሪም ደግሞ እዚህ ጋር ሎጊን በማድረግ ተጨማሪ ግራመሮችን ማግኘት ይችላል። ቴክስት ሰማራይዝ ማግኘት ይችላላችሁ። እዚህ ጋር አርቲክል ሪራይተር ማግኘት ይችላል። ራሱ የጻፋችሁትን ኖት ራሱ ያስተካክላችኋል፣ አሬንጅ ያደርግላችኋል። በተጨማሪም ደግሞ ያለባችሁን ስህተት ወይም የጻፋችሁት ጽሁፍ ላይ ስህተቱን ለብቻው መጥሮ አውጥቶ እንዲያደርጋችሁ ተስተካክሎ ብሎ በሌላ ጽሁፍ ይተካላችኋል ማለት ነው። ይህ ዌብሳይት በጣም ከምወደው ዌብሳይት መካከል አንደኛው ነው። ወደ ሁለተኛው ዌብሳይት ስናልፍ ሁለተኛው ዌብሳይት ስቴፕ ባይ ስቴፕ ማት ሶልቨር ይባላል። ስቴፕ ባይ ስቴፕ ማት ሶልቨር እሱን በጻፍን በኋላ ነው እዚህ ጋር ሰርች እንለዋለን ማለት ነው። ሰርች ካደረግነው በኋላ ይኸው እዚህ ጋር ያመጣልናል። ስቴፕ ባይ ስቴፕ ማት ፕሮብለም ሶልቨር የምትለዋን ቺን ሊንክ ክሊክ እናደርጋለን ማለት ነው። እሷን ክሊክ ስናደርግ ወደ ድረገጹ ይወስደናል። ድረገጹ ይህን ይመስላል። እዚህ ጋር እንደምትመለከቱት እዚህ ጋር ብዙ ነገሮችን በወጡ ላይ ሲምፕሊፋይ ያለው ፋክተሮችን ይዟል፣ ፖሊኖሚያልን ይዟል። እዚህ ደግሞ አድቫንስ ሶልቨር የምትለው እሷን ክሊክ ስታደርጉት ይኸው እዚህ የተለያዩ ነገሮች ይዟል። ፋክተር፣ ሶልቭ፣ ሲምፕሊፋይ፣ ማትሪክስ የተለያዩ የማትስ ጥያቄዎችን የሚሰራ ዌብሳይት ነው። በተጨማሪ እዚህ ጋር ፋክተር ማለት ትችላላችሁ፣ ሶልቭ ማለት ትችላላችሁ። ጥያቄያችሁን እዚች ቦታ ላይ ተስቀምጧል። እዚች ቦታ ላይ ክሊክ አድርጋችሁ ጥያቄያችሁን ማስገባት ትችላላችሁ። ቦታች ስናደርገው ደግሞ እዚህ ጋር ኪቦርድ አለው፣ የራሱ ኪቦርድ። እዚህ ጋር ስልካችሁ የማታገኛቸውን ነገሮች እዚህ ጋር ተጨማሪ እንድታገኙ ታሳቢ ተደርጎ የተሰራ ነው ማለት ነው። እዚህ ጋር ራሱን ጽሁፍ ስንመለከት ይኸው እዚህ ጋር እንዴት እንደሚሰራ እያንዳንዱ ስቴፕ ማየት ጥያቄዎች እንደሚሰራ እዚህ ጋር ጽሁፍ አለው። እዚህ ጋር ነው ማየት ጥያቄዎች ሶሉሽን እንደሚያስቀምጥ ይኸው እዚህ ጋር ወደዚህ ተስፋ ለተቀጣጭ መመልከት ይችላል። እያንዳንዱ ኤግዛምፕሎች ስቴፕ ባይ ስቴፕ ሲምፕሊፋይ ሲያደርግ ሶሉሽናቸውን ሲሰጥ ያሳያል ማለት ነው። እናንተም ጥያቄያችሁን አስቀምጣችሁ በዚህ መሰረት መስራት ትችላላችሁ። የራሱ ጋይድ ላይ አለው። ጋይድ በማድረግ ተጠቀም ትችላላችሁ። በተጨማሪ ዌብሳይቱን አንፈልግም ካላችሁ አፕሊኬሽን አለው። የራሱ አፕሊኬሽን አፕ ስቶር ላይ ወይም ጉግል ፕሌይ ላይ ማግኘት ትችላላችሁ። እዛ ሄዳችሁ በማድረግ መጠቀም ትችላላችሁ። እንግዲህ ወደ አንደኛ ላይ ያስቀመጥኩት አፕሊኬሽን ዌብሳይት ስናልፍ ይህ ዌብሳይት ላይብረሪ ይባላል። ላይብረሪ ሰርች ስናደርገው ጉግል ላይ መጀመሪያ ላይ የሚያስቀምጥልን የወርልድስ ላርጀስት ኢቡክ ላይብረሪ ይላል። በጣም ትልቅ ዓለማችን ላይ ካሉ ቁጥር 1 የኢቡክ ላይብረሪ ነው። ቤታችን ብለን በነፃ መጽሐፍትን የምናገኝበት ዌብሳይት ነው። ዌብሳይት ማለት በጣም ተጠቃሚ ያለው እዚህ ጋር ከላይ በኩል የምትመለከቱት ከ10 ሚሊዮን በላይ መጽሐፎች ሲይዝ እዚህ ጋር ደግሞ ከ84 በላይ አርቲክሎችን በውስጡ ይዟል። እዚህ ጋር ሳይን አፕ በማድረግ የበለጠ መጠቀም ትችላላችሁ ማለት ነው። እንግዲህ ለዛሬ እየላችሁ የመጣሁት ዌብሳይቶች እነዚህ ይመስላሉ። አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ለቻናል ሰብስክራይብ ማድረግ እንዳትረሱ።
መልካም ጊዜ ይሁንላችሁ።